Karavat. Karavat. ካራቫት ማልቲሚዲያ። ሰላም እንዴት ናችሁ ውድ የፕሮግራማችን ተከታታዮች? ይሄ በካራቫት ማልቲሚዲያ እየተዘጋጀ የሚቀርብላችሁ ጤና ነክ መረጃ ለእናንተ የምናካፍልበት ፕሮግራም ነው። እንደተለመደው ዛሬም ቤት ውስጥ በቀላሉ የጀርባ ህመምን ማከም የምትችሉበትን መረጃ ልናካፍላችሁ ይዘን መጥተናል። ካራቫት ማልቲሚዲያ ሰብስክራይብ አድርጉ፣ እንዲሁም የደወሉን ምልክት ተጫኑ። ፕሮግራማችንንም ላይክ ሼር እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። አብራችሁን ቆዩ። አብዛኛውን ጊዜ በእድሜ በአደጋ እንዲሁም ከርግዝና ጋር ተያይዞ የጀርባ ህመም ሊከሰት ይችላል። የጀርባ ህመምን በህክምና አልያም በቀላሉ ቤታችን ውስጥ ማከም የምንችለው ሲሆን እኛም ዛሬ የጀርባ ህመምን በቀላሉ ቤታችን ለማከም የሚረዱን የተለያዩ ዘዴዎችን እንጠቁማችኋለን። አንደኛ፣ ጀርባችንን ከቅዝቃዜ መጠበቅ። ለረጅም ጊዜ ሲያስቸግረን የኖረ የጀርባ ህመም ካለብን ሁሌም ጀርባችንን ብርድ እንዳይመታን ተጠንቅቀን ሙቀቱን መጠበቅ አለብን። ለዚህም ይረዳ ዘንድ አዘውትረን ትኩስ የሆኑ ምግቦችን ብቻ መመገብ ይመከራል። ሁለተኛ፣ ነጭ ሽንኩርት መመገብ። በየዕለቱ ምግባችን ውስጥ ነጭ ሽንኩርት እንዲገባ አድርገን መጠቀም ለጀርባ ህመም ፍቱን መሆኑን የጤና ባለሙያዎች ይመክራሉ። ሶስተኛ፣ በሶብላ ለጀርባ ህመም ፍቱን መሆኑ ተነግሯል። በሶብላ በውሃ ውስጥ በመጨመር በደንብ እንዲፈላ ካደረግን በኋላ ለብ እንዲል አድርገን ጨው በመጨመር መጠጣት ጀርባ ህመምን ለማከም ይረዳል። አራተኛ፣ በባህር ዛፍ እና በሰናፍጭ ዘይት ጀርባን መታሸትን የጀርባ ህመምን ለማከም ይረዳል። አምስተኛ፣ ማንኛውም አይነት መታሻ በመጠቀም ጀርባን መታሸትን ህመሙን ለማስታገስ እንደሚረዳ ተጠቁሟል። ስድስተኛ፣ ቦንድድ ወይም ጠበቅ ያሉ ፍራሾች ላይ መተኛት የተስተካከለ የደም ዝውውር እንዲኖረን በማድረግ የጀርባ ህመምን ይቀንሳል። ሰባተኛ፣ የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ ማድረግ ሌላኛው የጀርባ ህመምን ለማከም ወይም ለመቀነስ የሚረዳን መንገድ ነው። እንደወደዳችሁት እውቀትም እንዳገኛችሁበት ተስፋ እናደርጋለን። ፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ በድጋሚ እንድታስቀምጡ እናስታውሳችኋለን። ላይክ ሼር ማድረጋችሁንም አትርሱ። እንዲሁም ካራቫት ማልቲሚዲያን ሳብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። በቀጣይ በሌላ የጤና ነክ ዝግጅቶች እስክንገናኝ ሰላም ቆዩ።